በስድስት ዓመት ስድስት ፕሮጀክት አስረክቦ ብዙዎችን ቤት ለምቦሳ ብሏል። አሁንም በ25% ልዩ ቅናሽ አዲስ ድል ይዞ መጥቷል። ቴምር ሪል ስቴት መሃል አዲስ አበባ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤት አቀረበሎ። በ4.8 ሚሊዮን ጠቅላላ ክፍያም በሁለት ዓመት ከስድስት ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን እንገኛለን። የምንዋዋለው በኢትዮጵያ ብር ስለሆነ የዋጋ ማስተካከያ አይኖርም። የቀሩን ጥቂት ቤቶች ናቸው፣ ይፍጠኑ። በተጨማሪም የንግድ ሱቆች በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ነው፣ ይፍጠኑ። ለተጨማሪ መረጃና ለሳይት ጉብኝት በ0908770077 ሃሎ ይበሉን። ቴምር ሪል ስቴት። ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናል የቤተሰቦች፣ በእለተ ቅዳሜ ጥቅምት 16 ቀን 2017 ዓመተ ምህረት አሁን ከደቂቃዎች በፊት ሰበር ዜና ተሰምቷል። ለበርካታ ቀናት ሲጠበቅ የነበረው የእስራኤል የበቀል ጥቃት በኢራን ላይ ዛሬ ሌሊቱን ጀምሮ መሰንዘሩ ተሰምቷል። ይህንን የተመለከቱ መረጃዎች ከመካከለኛው ምስራቅ እየወጡ ነው። ይህንን በተመለከተ ሰፊ ዘገባ አጋራችኋለሁ። ይህንን ቻናልን ሰብስክራይብ በማድረግ የደወል ምልክቷን በመጫን በየዕለቱ ፈጣን ወቅታዊ ዓለም አቀፍና ሀገርኛ መረጃዎችን በየሰዓታቱ ልዩነት ወደ እናንተ የሚደርሱ ይሆናል። ወደ ሰበር ዜናው አለፍኩኝ፣ አብረን እንከታተለው። ሰበር ዜና፣ እስራኤል ላለፉት ሳምንታት በከፍተኛ ሁኔታ የበቀል ጥቃት እንደምትሰነዝርባት ስትዝትባት በነበረችው ኢራን ላይ የበቀል ጥቃቷን በዛሬው ዕለት ሌሊት መሰንዘሯ ተሰምቷል። የእስራኤልና የኢራን መከላከያ ኃይሎችም በጉዳዩ ዙሪያ መግለጫዎችን ሰጥተዋል። እስራኤል ከእኩለ ሌሊት ጀምሮ በኢራን ወታደራዊ ተቋማት ላይ ተደጋጋሚ የአየር ጥቃት መፈጸሟ የተሰማ ሲሆን ኢራንም በበኩሏ ዛሬ ንጋት ላይ ከደቂቃዎች በፊት በሰጠችው መግለጫ በዋና ከተማዋ ቴህራንና ሁዜስታን እንዲሁም ኢላም በተባሉ ግዛቶቿ ውስጥ የሚገኙ ወታደራዊ የጦር ሰፈሮቿ ላይ የእስራኤል ጥቃት እንደተፈጸመ፣ ነገር ግን ጥቃቱ እዚህ ግባ የሚባል እንዳልሆነ ገልጻለች። ኢራን የእስራኤል መከላከያ ኃይል ጥቃቱን የፈጸመው ኢራንና በመካከለኛው ምስራቅ የሚገኙ አጋሮቿ የሆኑ ታጣቂ ኃይሎች ለፈጸሙት ለወራት የዘለቀ ጥቃት ምላሽ ለመስጠት ነው ብሏል። የእስራኤል መከላከያ ኃይል ሌሊት ላይ አውጥቶት በነበረው መግለጫ የእስራኤል መከላከያ ኃይል ጥቃቱን ፈጸምኩት ያለው በተመረጡ ወታደራዊ ኢላማዎች ላይ ብቻ መሆኑን አስታውቆም ኢራን ካለፈው ዓመት መስከረም 23 2016 ዓመተ ምህረት ጀምሮ ያለማቋረጥ እስራኤል ላይ ጥቃት ስትፈጽም ቆይታለች ሲል የእስራኤል መከላከያ ኃይል ኢራንን ወንጅሏል። ከእስራኤል መከላከያ ኃይል መግለጫ ቀደም ብሎ የኢራን ብሔራዊ መገናኛ ብዙሃን በዋና ከተማዋ ቴህራንና በአካባቢው በርካታ ፍንዳታዎች ሊደርሱ እንደሚችሉ፣ የኢራን የአየር መከላከያ ስርዓትም የሚመጣውን ሁሉ እየጠበቀ እንደሆነ አስታውቆ ነበር። እስራኤል መከላከያ ኃይል ቃል አቀባይ ዳንኤል ሃጋሪ ሀገራቸው በኢራን ላይ መፈጸም ጀምረዋለች የተባለውን ጥቃት በተመለከተ ዛሬ ሌሊቱን በሰጡት መግለጫ እስራኤል የመከላከልና የማጥቃት አቅሟን ሙሉ በሙሉ ማንቀሳቀሷን ይፋ አድርገዋል። የእስራኤል አየር ኃይል ሌሊቱን ፈጽሞታል በተባለው ጥቃት ኢራን በእስራኤል ላይ የተኮሰቻቸው ሚሳይሎች የሚያመርቱ ተቋማትን፣ የአየር ጥቃት መከላከያና የሚሳይል ማስወንጨፊያዎችን ስርዓት ኢላማ ያደረጉ ጥቃት ተፈጽሟልም ብለዋል። ኢራን ደግሞ ዛሬ ንጋቱን ላይ ከደቂቃዎች በፊት በሰጠችው መግለጫ ወታደራዊ ይዞታቿ ላይ ጥቃት እንደተፈጸመባት አረጋግጣ፣ ነገር ግን ጥቃቱ ውስን ጉዳት ቢያደርስም በተሳካ ሁኔታ 90% አክሽፌዋለሁ ብላለች። ኢራን በኢራን ዋና መዲና በተሰራጩ ቪዲዮዎችና እንዲሁም የኢራን መገናኛ ብዙሃኖችም በቀጥታ እንዳስመለከቱት ከሆነ በርከት ያሉ ሚሳይሎች በኢራን ሰማይ ላይ በሰፊው ሲተኮሱና በአየር መቃወሚያ ሲመቱም ታይቷል። የእስራኤል የቅርብ አጋር የሆነችው አሜሪካ በበኩሏ ጥቃቱን አስመልክቶ ሌሊቱን በፍጥነት መግለጫ ካወጡ ሀገራት መካከል ቀዳሚዋ ናት።
አሜሪካን ዳለችው ከሆነ የእስራኤል ተግባር ራስን የመከላከል ተግባር መሆኑን ገልጻ ነገር ግን አሜሪካ በዚህ አይነቱ የበቀል ጥቃት ውስጥ አልተሳተፈችም ብላለች። የአሜሪካ ብሔራዊ የጸጥታ ምክር ቤት ቃል አቀባይ በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ኒውስ ሲናገሩ ኢራን ወደ እስራኤል መስከረም 21 ላስወነጨፈቻቸው ባላስቲክ ሚሳኤሎች ምላሽ የሚሆነው ራስን በመከላከል ተግባር በኢራን የተመረጡ ወታደራዊ ኢላማዎችን መደብደቧን ገልጻልናለች ብለዋል። እስራኤል ላለፉት ሳምንታት ስትዝትበት የነበረውና ከፍተኛ ውድመት ያመጣል ስትል የነበረውን እስራኤል በኢራን ላይ የፈጸመችውን ጥቃት ከጀመረች በኋላ ዋይት ሃውስ ፕሬዝደንት ጆ ባይደን መረጃ እንደደረሳቸውና በቅርበት ሁኔታውን እየተከታተሉ እንደሆነ ወዲያው አስታውቀው ነበር። ይሁን እንጂ የአሜሪካ መከላከያ ባለስልጣናት በእስራኤል የአየር ጥቃት የአሜሪካ ተሳትፎ እንደሌለበት ልናሳውቅ እንወዳለን ሲሉ ገልጸዋል። የኢራን ብሔራዊ የመገናኛ ብዙሃን ፍንዳታዎች የተሰሙት በቴህራን ምዕራባዊ ክፍል መሆኑን ገልጸዋል። ለኢራን አብዮታዊ ዘብ ቅርብ የሆነ አንድ የዜና ወኪል በበኩሉም ከሀገሪቱ ዋና ከተማ ቴህራን ላይ የተተኮሱ በርካታ ሚሳይሎች አብዛኛዎቹ ማለት በሚቻል መልኩ የወደሙ ሲሆን ደቡብ ምዕራብ አቅጣጫ የሚገኙ የተወሰኑ ወታደራዊ ካምፖችም ኢላማ ተደርገው እነሱ ላይ አየር መቃወሚያ የተረፉ መጠነኛ ጉዳቶችም ደርሰዋል ብለዋል። የእስራኤል መከላከያ ኃይል ባወጣው መግለጫ ሌሊት ላይ በተፈጸመው ጥቃት በኢራን ቁልፍ ወታደራዊ ተቋማትም ኢላማ መደረጋቸውን አመልክቷል። የእስራኤል መከላከያ ኃይል ከመሬት ወደ አየር የሚወነጨፉ የሚሳኤል አረሮችም ማምረቻ እንዲሁም የኢራን የአየር ኃይል አቅሞች ላይ ጥቃት ተፈጽሟል ብሏል በመግለጫው። ነገር ግን እስራኤል በከፍተኛ ሁኔታ ስትዝትበት የነበረው በኢራን የኒውክሌር መሰረተ ልማቶች ላይ አንድም ፍንጣሪ አልተኮሰችም ተብሏል። ያ ሊያመጣ የሚችለው ውድመት በአሜሪካም አስቀድሞ በመነገሩና ከፍተኛ የሆነ ማሳሰቢያ ለእስራኤል መሰጠቱን ተከትሎ እስራኤል በኢራን የኒውክሌር መሰረተ ልማቶች ላይ ምንም አይነት ጥቃት ከመፈጸም ተቆጥባለች። ይህንን ተከትሎ የአጸፋ የበቀል ጥቃት እንደምትሰጥ ኢራን እስካሁን አላሳወቀችም። ነገር ግን ኢራን በባለስልጣኖቿ በኩል ከዚህ ቀደም በተደጋጋሚ በሰጠችው መግለጫ ወደኛ የሚተኮስ ማንኛውም መሳሪያ አጸፋ ሳይሰጥበት አይታለፍም ሲሉ አያቶላ አሊ ካሚኒን ጨምሮ ሌሎችም የኢራን ባለስልጣናት በተደጋጋሚ ሲዝቱ ቆይተው ነበር። አሁን ግን ለዚህ የእስራኤል ጥቃት ኢራኖች ምላሽ ይሰጣሉ ወይ የሚለው እስካሁን አልተገለጸ። እስራኤል ንጋቱን ላይ ባወጣችው ዳግም መግለጫ እንዳስታወቀችው ከሆነ እስራኤል በኢራን ላይ የጀመረችውን የበቀል ጥቃት ጨርሳለች በማለት የገለጸች ሲሆን እስራኤል ዳግም ወደ ኢራን አትተኩስም፣ አሁን በቀላችንን ጨርሰናል ብላለች። እስራኤል ኢራን በቀጣይ በእስራኤል ላይ የበቀል እርምጃ ለመውሰድ ታስብ አታስብ እስካሁን የተገለጸ ነገር ባይኖርም፣ ነገር ግን አሜሪካ እንዳሳወቀችው ከሆነ በእስራኤል ላይ የሚፈጸም ማንኛውም ጥቃት ወደ ለየለት ጦርነት እንዳይከት ያሰጋል ብላለች። በቀጠናው ላይ ያሉትን የአሜሪካ ወታደራዊ ካምፖችም ዝግጁ እንዲሆኑ አስቸኳይ ትዕዛዝ የተሰጣቸው ሲሆን ከኢራን ለሚመጣ ማንኛውም ምላሽ እስራኤል ከአጋሯ አሜሪካ ጋር በመሆን ራሷን የመከላከል ወይም የመልሶ ማጥቃት እርምጃ ትወስዳለች፣ ቀጠናውም ከባድ ጦርነት ይጠብቀዋል ተብሎ እንደሚጠበቅ መገናኛ ብዙሃን እየዘገቡ ነው። ይህ በዚህ እንዳለም በቀይ ባህር የሚንቀሳቀሱት የየመን ታጣቂ ኃይሎችን ሩሲያ በመረጃና እንዲሁም በትጥቅ ትደግፋቸዋለች መባሉ ተሰማ። ከአንድ ዓመት በላይ በቀጠለው ጦርነት እስራኤል ከሐማስ ጋር በጋዛ ስታደርግ ከነበረው ውጊያ ባለፈም በሊባኖስ ከሄዝቦላ ቡድን ጋር ጦርነት ውስጥ መግባቷና በቀጠናው በኢራን የሚደገፉና ጸረ እስራኤል ሆነው የሚንቀሳቀሱ ቡድኖችም በእስራኤል ላይ ጥቃት ሲፈጽሙ መቆየታቸውን ያስታወሰው ፈርስት ፖስት በበኩሉ በተለይም ደግሞ የየመን የሁቲ ኃይሎች በቀይ ባህር የመርከቦችን እንቅስቃሴ ኢላማ ያደረጉ ከባድ ጥቃቶችን ሲፈጽሙ መቆየታቸውን ጠቅሶ የሩሲያ መንግስት ለየመን ሁቲ ኃይሎች በቀይ ባህር ሲንቀሳቀሱ የነበሩ መርከቦችን ዝርዝር መረጃ የሚያሳይ የሳተላይት መረጃ አቀብሏል የሚሉ በርካታ መረጃዎችን ዎል ስትሪት ጆርናልን ጠቅሶ እየወጡ መሆናቸውን በማንሳት በተመሳሳይ ኢራን ሩሲያን ለሁቲ ኃይሎች የምትልካቸው ጸረ መርከብ ሚሳይሎች ለኃይሎቹም ለማድረስ ከሩሲያ ጋር ንግግር ስታደርግ መቆየቷን የሚጠቁሙ በርካታ መረጃዎችም ሮይተርስን ጨምሮ በተለያዩ ዘገባዎች ላይ ሲዘዋወር መቆየቱንም አስነብቧል። ባለፈው አንድ ዓመት ብቻ የሁቲ ኃይሎች በቀይ ባህር ከ100 በላይ ጥቃቶችን መሰንዘራቸውን በዚህም
ሁለት መርከቦች ሲሰምጡ አንድ መርከብ ከነሙሉ አባላቱና ሰራተኞቹ ታግተው መያዛቸውን የጠቆመው ዘገባው በዚህ የኃይሎቹ እንቅስቃሴ ምክንያትም የዓለም አቀፍ የጭነትና ዝውውር ዋጋ በከፍተኛ ሁኔታ መጨመሩን ጠቅሶ ከዚህ ቀደም በአንድ ኮንቴነር እስከ 1300 ዶላር ይደርስ የነበረው ክፍያ ከሁቲ የቀይ ባህር እንቅስቃሴ በኋላ ወደ 4000 ዶላር ከፍ ማለቱን በማንሳት መርከቦችም ሌሎች ረጅም የባህር መስመሮችን ለመጠቀም መገደዳቸውን ለጭነት ዋጋ ይህም ለሸቀጦች ምርቶችም ዋጋ መጨመር ዋነኛ ምክንያት እንደሆነ ጠቅሶ ሩሲያ ለዚህ ቡድን ድጋፍ እንደምታደርግ መገለጹን ፕሬዚደንት ፑቲን ሀገራቸው በመካከለኛው ምስራቅ ያለውን ግጭት እንደሚያሳስባትና ከዚህ ውጥረት የምታገኘው ምንም አይነት ፖለቲካዊም ሆነ ስትራቴጂካዊ ጥቅም እንደሌለው በመግለጽ ይህ የሩሲያን ስም ለማጥፋት በምዕራባውያን የሚነዛ ፕሮፓጋንዳ ነው ሲሉ አጣጥለዋል። በሌላ በኩል እስራኤል በሊባኖስ በፈጸመችው ጥቃትም በርካታ ሰዎች መገደላቸውንና 3 ጋዜጠኞችም መገደላቸውን መገናኛ ብዙሃን እየዘገቡ ነው። በደቡብ ምስራቅ ሊባኖስ ጋዜጠኞች በሚያገለግሉበት ህንጻ ላይ የእስራኤል ጦር ባደረሰው ከባድ የአየር ጥቃት 3 ሊባኖሳውያን ጋዜጠኞች መገደላቸውን የአይን እማኞች ተናግረዋል ብሏል ቢቢሲ። የአየር ጥቃቱ የተፈጸመው በሐስባ በሚገኝ የእንግዶች ማረፊያ ላይ ሲሆን ቦታው ቢያንስ የ7 መገናኛ ብዙሃን ጋዜጠኞች የሚጠቀሙበት እንደሆነ ገልጿል። በግቢው ውስጥ ጋዜጠኛ መሆናቸው በግልጽ የተጻፈባቸው መኪኖችም ቆመው እንደሚገኙ በዘገባው ላይ ተመልክቷል። 3 ጋዜጠኞች ለአልማናር እና አልማያዴን ቲቪ የሚሰሩ የነበሩ ሲሆን ተቋማቱም በባልደረቦቻቸው ሞት የተሰማቸውን ሐዘን ገልጸው መግለጫ አውጥተዋል። የሊባኖስ ማስታወቂያ ሚኒስትር ጥቃቱን ሆነ ተብሎ የተፈጸመ መሆኑን ጠቅሶ የጦር ወንጀል ነው ሲል ኮንኖታል። የእስራኤል ጦር በጉዳዩ ላይ እስካሁን ድረስ አስተያየት ባይሰጥበትም ከዚህ ቀደም ግን ጋዜጠኞችን ኢላማ እንደማያደርግ ከዚህ ቀደም አስታውቆ ነበር። የሊባኖስ የጤና ሚኒስትር በበኩሉ በዚህ የአየር ጥቃት ሌሎች 3 ግለሰቦችም መጎዳታቸውንና በርካቶችም ጥቃት እንደተፈጸመባቸው ገልጿል። የእንግዶች ማረፊያውን የሚጋራው አልጃዲድ ቲቪ ያሰራጨው ተንቀሳቃሽ ምስል እንደሚያሳየው ከሆነ በአየር ጥቃቱ ከባድ ጉዳት የደረሰበት ቤት ጣራው የተደረመሰ ሲሆን ወለሉም በፍርስራሽ መሞላቱን አሳይቷል። ለቴሌቪዥን ማሰራጫ የሚያገለግል መኪና ተገልብጦ በአናቱ ላይ የተሰቀለው ሳተላይት ዲሽም ጉዳት ደርሶበት አሳይቷል። ሁሉም ባለስልጣናት ይህ ቤት ጋዜጠኞች የሚቆዩበት መሆኑን ተነግሯል፣ ሁሉም ስለ ጉዳዩ እንዲያውቁ ተደርጓል ሲል የአልጂዳን ቴሌቪዥን በቀጥታ ስርጭት በዘገባው ተናግሯል። በደቡባዊ የሀገሪቱ ክፍል ግጭቱን እየዘገቡ የሚገኙ የሊባኖስ ጋዜጠኞች ማርጆኒዮን በሚባለው ስፍራም ለደህንነታቸው ሲባል አስጊ ወደ ሆነው ሐስባያም ለመቀየር ተገደዋል። የሊባኖስ ማስታወቂያ ሚኒስትር የእስራኤል መንግስት ከዓለም አቀፉ ስምምነት በተቃራኒ ሆነ ብሎ ጋዜጠኞችን ኢላማ እያደረገ ነው ሲል ከሷል። በእንግዳ ማረፊያውም ከ7 መገናኛ ብዙሃን የተውጣጡ 18 ጋዜጠኞች እንደሚሰሩ አክለው ተናግረዋል። ይህ የእስራኤል የአየር ከባድ ጥቃት የተሰማው መከላከያ ኃይሉ በሰሜን ጋዛ የሚሰሩ 6 የአልጀዚራ ጋዜጠኞች ከሐማስ አሊያም ከሌላ የፊልስጤም ታጣቂ ቡድን ጋር ግንኙነት አላቸው ብሎ ወንጅሏቸው በመገናኛ ብዙሃን ፎቶቸውን ካሰራጨ ከቀናት በኋላ ነው። አልጀዚራ በበኩሉ ውንጀላውን ሙሉ በሙሉ ውድቅ አድርጎታል። ለጋዜጠኞች መብት ተሟጋች የሆነው ሲፒጄ እስራኤል በጋዛ ጦርነት ከጀመረች ጊዜ አንስቶ 123 ፊልስጤማውያን ጋዜጠኞችና የመገናኛ ብዙሃን ሰራተኞችን መግደሏን አስታውቋል። በጋዛ በሐማስ የሚመራው የጤና ሚኒስትር በበኩሉ ግጭቱ ከተቀሰቀሰ አንስቶ 42000 ሰዎች መገደላቸውን በይፋ ገልጿል። እስራኤል በጋዛ በምታካሄደው ውጊያ የተገደሉ እስራኤላውያን ጋዜጠኞች ቁጥር እስካሁን 2 ብቻ ነው በማለት ትገልጻለች። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በተጨማሪ መረጃዎች ተመልሰን እንገናኛለን። በያለንበት የዓለም ዳር ቸር እንቆይ።
ስድስት አመት ስድስት ፕሮጀክት አስረክቦ ብዙዎችን ቤት ለምቦስ አብሏል። አሁንም በ25% ልዩ ቅናሽ አዲስ ድል ይዞ መጥቷል። ቴምር ሪል ስቴት መሃል አዲስ አበባ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤት አቀረበሎ። በ4.8 ሚሊዮን ጠቅላላ ክፍያ በሁለት አመት ከስድስት ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን እንገኛለን። የምንዋዋለው በኢትዮጵያ ብር ስለሆነ የዋጋ ማስተካከያ አይኖርም። የቀሩን ጥቂት ቤቶች ናቸው፣ ይፍጠኑ። በተጨማሪም የንግድ ሱቆች በፒያ ሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ነው፣ ይፍጠኑ። ለተጨማሪ መረጃና ለሳይት ጉብኝት በ0908 77 0077 ሃሎ ይበሉ። ቴምር ሪል ስቴት።